سلام سلام دمن كراتشولين ودي channel ابي سبو جيشيني زارين بعد الفيديو تامل شيمات شالو بزار الفيديو من انتن زنا فتا ميرغو عرفة الفيديو تشن كتلاي سوشيال ميديا سب سب بارجي جيلا شمات شالو كان انت ميتا بكاو ان تلا مدو فيديو لايك هارغا شما جمانو لايك ستارغو لاني ما برتا شاسلامي هوني لايك مارغا شون دارزو ها سابا سيتا شون ان تلا مدو كومنت لاس كمتولين ودزار الفيديو اتشن غوالا الفيديو اتشن ستي ما تو لايك بيتشا ما تو لايك بيتشا يبكا كيو كيو تقولوا كوكرو شراش شارسون ميزجب علي ماتو ابا كنت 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 فجأة شلسيا أسكم ده فجأة بلسيا عندي أسكم ساك عندي أرجي جالو بلين أسبوع ينرو أشي أتو من نسا سامرو ينو كان بزولة عاو من دنو مشارو لسوات زادنو ميتشانكو ويس لنو رو دناتونو لنان دزي يخونا كازبابي مزنكا انت يا زفنكيا زاري انت تزفنالي اري انت انت تزفنيني انا زفنالو كالبلا زفنالو تمثل بعدفن مثل تمثل اسكي متاي ها متاي تمثل اسكي اسكي اتزفنيم اسكي متاي اسكي وين الله منم بيونو كغادرينيا تشوكونو مسافت على باتشو اسكونا درجة درس يقدر مسافت وانت كوناج لا عنقتوا صوص ما توصل ساعة درجة ميزورا ليج أشي نمال كاستي أربعة مدهاني عليهم أرجعيس أيها تشولا أربعة مدهاني عليهم اللي جامو ده ملكه اري ما توار له اري جايس اري جاي عند عند سوقو በጣም እኮ ነው የሚገርመው ሰውነታቸው ምናምን እንዴት እንደሚታዘዝ በቃ ማድረግ የሚፈልጉት ነገር ማድረግ ይችላል ለአንድ አንድ ሰዎች በቃ የተለያየ ታለንት ነው የሚሰጣቸው እስቲ ታሌንታችሁን የተጠቀማችሁበት ነው استي كومنت لاستي متتكمو كون استي يا صاباچون استي برسو مجن برسو مجن اباتي من فلقه متا عندو لتا بتشوا لو لي عندو لتا عندو لتا باغزيابير باغزيابير اتم بري تاس متا نو اندي اري تلكو اني من ما اكو نغير يلم يوسو نو زاري غنا سلامتا نو يا زاريون بتشا يا زاريون بتشا لفو اري جايز انت دغامي اندزي انا نغير انداتو اي كرتا اي كرتا تلكو بلو نيتر اشني عند امست نغير نو يفلكوت
አንደኛ ቤተሰቦቼ በሙሉ ቤት ለቀውልኝ እንዲወጡ ነው ፈልገው። ሁለተኛ ጠቅላይ ሚኒስተሩ የአይምሮ በሽታ ይዞት ለኔ ስልጣኑን እንዲያስረክበኝ ነው ፈልገው። ሶስተኛ ደግሞ ትምህርት ሚኒስተር የሚሰሩ ሰዎች በሙሉ የመርታ በሽታ እንዲይዛቸው ነው ፈልገው። አራተኛ የኔና ያላሙዲ እንዲኔ እንዲገናኝ ነው ፈልገው። አምስተኛ ደግሞ አርጂቼ ስሞት ነፃ የገነት ቪአይፒ ማግኘት ፈልጋለሁ። እንደዛ ነው ኢየሱስ ጠንቋዩ ራሱ በኢየሱስ ስም ነው የሚለው። አራዳስ ይላል ለማስራት የሚመጣው ሰው አትትሩ ምናምን ይያለ ጠንቋዩ ራሱ። አራዳስ ይላል ያኔ እሷን ሳፈቅር ሮኒ አልተመለጠ አቹካ ኤሌም ቢመጣው ወርቃችን አላመለጠ። ያኔ በደጉ ዘመን አላውቅም ነበር አሻንቲ ካጀልን እንደሚድራት አላውቅም ነበር ፍቅር ያልኳት ውሽማ ብሄር እንዳላት። ያኔ በደጉ ዘመን አብቶ ነበር መስከረ መጫልቱን ሁለቱት ይዞ አበበ የአይን አባቱ የጫላ በኩር ተገርዞ። ያን የዘመን ሳይከፋ በውሸት ሳንደናበር ሰው ለሰው በሰው ድሽ አይተን አስናቀን እንጠለው ነበር። ያን የበደጉ ዘመን አመዳም ይሆን ለታ ጎረቤት በዜኒት ቅባት አንዳይ ሳይሳሳ ጠረገን እደጉ እደጉ ያለይን ምራቅ መረገን። ያን የዘመን ሳይከፋ በውሸት ሳንደናበር እንኳንስ መስቀል የያዘ የእግዜር ካህኑ ይቅርና ቆራቢው ይከበር ነበር። ሼው ኡስታዙ ይቅርና ፍሪዮስዳ ልጅን የምትሰጥ ነፍሰ ጡር ተከበር ነበር። የአባት ሀዘን ይሰብራል የእናት እርግማን ያስፈራል። አሁን ምኑ ደስ ይላል? አሁን ማደስ የሚል ነገር የለም። ደድሮ አይነት አይደለም። ዘመኑ በጣም እየተቀየረ ነው። ብቻ ቴክኖሎጂ በበዛው ቁጥር ዘመኑም እየዘመነ ነው የሚሄደው። ብቻ ይከብዳል። ብቻ ፈጣሪ ሀገራችንን ሰላም ያርግልን። ያኔ በደጉ ዘመን እንደሚሆነው ያርግልን። እየሰረክ አላየውክም። እሺ ነው አላየውክም። እየሰረክ አላየውክም። ባላየ እወይ አንደኛው ለምን ኮቱን አርገው አትሄድም? ያው ከዚህ ያወጣልት ከፈ ይሻላል ብለህ አለከካ። ባለፈው ለተም ይወል የሆነ ብር ጠፍቶኛል ከዚህ እሱን 100 ብር ነው ያለሰርኩኝ። 100 ብር እንደሆነ በምን አወቅክ ታዲያ? ተያዘ እዚህ ጋር በቃ። ሴቶችና ወንዶች ልዩነት እየሰፋ ነው ይላል። ውይ ደወለሽ ደሞ ደወለቻች ሳቢና የኔ ፍቅር ከመጪ ሳቢ የኔ ፍቅር እንዴት ነሽ? ለይ ከጄሪ ጋር ያወራን ደሞ ነው ያላገ ጄሪ ሳቢ ደሞ ፕሮፋይልሽ ነው ያቻለሁ ብታይ ስቶሪ አርግሻለሁ እንዴት እንደምታምሪ ነው ቆንጆ። ፖስት ኢንስታግራም ፖስትሽ ቂጥሽ ምናምን እንደዚህ ወጣ። እሺ ሳቢ እንዴት እንደምታምሪ እኮ በማርያም። እሺ በቃ ወይ በኋላ እናውራ። እሺ በቃ እሺ። አላ ሴቶች እንደዚህ ናችሁ ግን ምንድን ነው ለቀቀችሁ ፎቶ? አረ ጓጉን ጭራ እንዴ ምን መስል አረብስ ማለት አታይና ቻምኑና ኒ ጠፋች ምን አቃ እኔ እንጃ ነኝ በቃ። አንተ እድሜው ረጅም ነው ይሄና ሄና አንተ ጆዋና ምን አባው ነው የጠፋው እንደዚህ ግማታም? አንተ ድንጋይ ምን ሆነ ነው የጠፋው? እንደውም ሰፈርና አንተ ጀዝባ ቶ ቻው ሲያስጠላ በእናትህ አንተ በእናት እንዴ ምን አፈቀኝ ማርያም ምን እናቀ አረ ደስ ይላል። ሳምንት ሆናት እኮ እናት ብራዘር አረ ደው በቃ በኋላ እንደውለት ልጅ ግን ባቄ ጆሃናም ደሙ እንዳያሽላለ አሲ በቃ ደሙ ናፈቀኝ አለ ብረድ ብረድ። አረ ደስ ይላል የምር ይመቻቹ። አንቺ ሰኞ እኮ ትምህርት ይጀመራል። የክላሱን ተማሪዎች እጄ እስከምትወቅ ድረስ እንዴት እንደጓጓው እኔስ ብቴ እንዴት እንደጓጓው። በቃ ሰኞ ስንሄድ ፏፏ ብለን ሜካፕ ምናምን ተቀባብተንሽ በቃ ሰኞ ጧት እደውልሻለሁ። እሺ ሜካፕ ምናምን ተቀባብተሽ ጠብቂኝ። አችበያ ሰኞ እኮ ትምህርት ይጀምራል። ክላስ ገባለሁ ወይስ አንገባም? ኧረ ማን ሲጀምር እኔ ከመስቀል በፊት አልገባም። ከመስቀል በኋላ ስጋው ምናምን ሲያልቅ ማለት የታረደው እማሽ በቃ እኔ ራሱ ሳስበው ነበር። እሱ ነው ዲያ በቃ ያራዳ ይመች እደውልሻለሁ ነገ ፒስ። እኔን ለአባትነት ካስት ያደርጉኝና ከዛ ልጄ ማናት ስል ሞዴል የሆነች ልጅ አፍንጫዋ ትልቅ ቀጭቋ እያለች ትመጣለች። ከማን ጋር ተጋብቼ ነው የምወልደው? ወይም ቀይሮ ወይም አይነት ነገር ነው ምናምን ሚሆን ነገር አይደለም። እና አይደለም ትሆናለች ምናምን ይላሉ። ጥሩ ነው ለተመልካች እነሱ የሚያስቡት መውለድ አይደለም። በቃ እንደዚህ ብዬ ሰራዋል ምን ነው ልጄ ምናምን እያልኩኝ ሰራዋሉ። እና ከውጭ ይደወልልኛል የሆኑ ሰዎች ምናምን አንዳንድ ይደውሉ እና ሚኪ እንትን እንዴ በጣም አድናቂ ምናምን አይሉኛል። ቴንክ ዩ በጣም
እዚህ አንድ ትን ሶስት ጋዝ ስቴሽን አለው ካፍቴሪያም አለው ሬስቶራንትም አለው በጣም ነው የሚወድ ብታይ ወድ ሲወድ ምና አረ እንዴት እግዚአብሔር ያክብርልኝ ምና እስቲ አናግረው እዚያ ተገቢ ነው ሰላም ነው ምናምን በጣም በእውነት ያ እንትን ያልከው በተለይ እዚህ አዟዟር የትን ያለ እንዴ ይላል እሺ በታይ እንዴ እዚህ ከመጣ አለው ነው አዎ አሜሪካ ብቻ ነህ አንተ ብቻ ነህ እዚህ በቃ እኔ አለው እኔ የምልህ ግን ያቺ እንትን ፊልም ላይ አብራራ እቺ ልጅ ሆነ የሰራችሁ እሺ ቦይፍሬንድ አላት እንዴ አባትና ልጅ ሆኖ በፊልሙ ነው እንዴ እስቲ የሆነ አዎ አንድ ነገር ስላለ ስልኳን ብትፈልግልኝ እና እስቲ እንግዲህ ካገኘው እሞክራለሁ አሁን እንትን መጣ እንትን ተገላ አራጉድ በእንደዚህ አይነት ሁኔታማ ወንዶች ላይ እንደዛ ሆነ አይፈረድማ በቃ ብዙ ጊዜ እነሱ በወንዶች አርቲስቶች ላይ እኔ ራሴ በጣም ብዙ ነገር አውርቼ ነበር ምንድነው አትታዩም ሶሻል ሚዲያ ላይ በደንብ አሰሩ ምናምን ብዬ ነበር ለካስ ነገሩ እንደዚህ ነው አይዟችሁ በቃ ነቢያት ጠቅላይ ነኝ ጠቅላይ ሚኒስተር ቢለን አለቆ ሾመን አላንተ ቆየ ተኩሽ ቆየ በምክንያት ያው አስተኞቹ አንተ ጋ ነው የሚያጡት ያው አስተኞቹ ደጋፊ አንተ ነህ ጌት ነው ያስተኞቹን ስደግፈኝ ሙሉ ወድ ምን በሚኑ ሚዲያ እኔ አስተኞቹን ደግፈኝ ሁሉ አስተኛ አንተ ጋ ነው የሚመጣ አንተ ጋ ነው የሚያወራ እዚህ ጋ ነው ምን የሚደረገው ይሄንን ሙሉ ስብሰባው አንተ ጋር አይደል ምን ጉዳቹንም ምታወጣ አንተ እነሱንም ምታወጣ አንተ የማትሰማ የማትጠራ የምታወራ ነገር የለም ስለዚህ ይሄንን በዚሁ እንላፍ እንለፍ አይደለም ዝም ብለህ ስሜን አጥፍታ ማማለፍ አይደለም ስም ማጥፋት አይደለም እኮ ሶፊዬ ተወራ እኮ ነው እኔ አይደለም ያወራት ይሄ ታው በዚህ ተታወቃለህ እኮ ምን በቃ ጠቅላይ ሚኒስተር ነኝ የማ ያሰተኞች እላይ ላይ እኮ ይሄ የማረግ ስም ነው በቃ ተቀበል ከዛሬ ጀምሮ ጠቅላይ ሚኒስተር ነኝ በሚል ግን ያሰተኞች ነኝ የኢትዮጵያ አይደለም ይሄንን ውሰድ ዝም ብለህ ውሰድ ካሎኔ ደሞ አንተ ራስን አሻሽለ ከዚህ ዓለም ወጥተህ የምትመጣ ከሆነ ፓስተር ሶፊ ወይ ቤተክርስቲያን ምን ብለን እንመጣዋለን እኛ በዛን ሰዓት በዛና አቋል ምን ማለት ነው እኮ አንተ ቤተክርስቲያን ኮ መጥቻ አገልግያለሁ መጣል በቃ መጣ አገልግልሃ ሌላም አገልግሎት ጀመርኩኮ ሷ አላገለግልክም እኮ አታገለግልም ይያልኩ አይደለም እኮ አገልግሎቱ ላይ አይደለም ጥያቄ ላይ እኮ እኔ ታዲያ ከየታ መጣ ነው የሐሰተኞች ጠቅላይ ሚኒስትር ነው ብለህ የምትለው እኔ ሐሰተኛ ነቢያትን ፈለፈላለሁ ሁሉንም የምትጠራ አንተ አይደለ? እዚህ ሚዲያ ላይ መጥቶ የማወሩ ጓለ አንተ ጋር አይደለ አፈር የሚበላ አንተ ጋር አይደለ ዘይት ቢጠጣ አንተ ጋር አይደለም ድንጋውን በላ የሚል አንተ ጋር አይደለም አጣካ 40 ምንጭ ከወላይታ በእግር አዲስ አበባ ጓባ የሚል አንተ ጋር የማይመጣ ምን ጉዳል ምን ብለ ነው ያመጣ ግን ሰላም ነህ አይደለ አንተ በግል ከኔ ጋር ችግር አለብህ ነው እኔ ያለው ችግር አይደለም ያለው እውነት መናገር ችግር ከሆነ ችግር አለብኝ ካልሆነ ደሞ የነገርኩህ እውነት ነው አፈር ይዞ የመጣ አንተ ጋር ነው አይደል ስለዚህ ምን ላርጎ ታዲያ ስለዚህ ከዚህ ዓለም መውጣት ነው አለብን ነው ምንድነው ለክኩኑ ግን ተጀታ ተረጋግታው እንትን ውስጥ በትክክል ተረጋግቻለሁ አዎ ተረጋግቼ ነው ያወራለሁ እኮ ታዲያ እኔን ስሜን ያጠፋ ስቱዲዮ ድረስ መጣ ኖ አሁን ሙሉ የሐሰተኞች አሁን ባለፈው በቲክቶክ ገብተን ስናወራ ነበር በቲክቶክ ገብተን ስናወራ የሰው ስም የምኑ ይህን ሰውዬ በአንዳንድ በኩል ላይ በጣም አደንቀዋለሁ በቃ የሚናገራቸው ነገሮች ምናምን በጣም በቃ ልክ ናቸው ተግላላ በቃ እሱ ጋር የሚቀርቡ ሰዎች በቃ የማይሆኑ ሰዎች ናቸው ማለት በሌላ መንገድ ቢሆን ችግር የለውም ግን በመንፈሳዊ ነገር ሲሆን በቃ በጣም ነው የሚደብረው አላስፈላጊ ሰዎችን በቃ እነሱ የሚያደርጋቸው ነገርና እነሱ ደግሞ እናደርጋለን የሚሉት ስለ መንፈሳዊ ነገር በቃ የማይሆን ነገር ነው በቃ የማይገናኝ ነገር ስለዚህ እስቲ ሐሳባችሁን እናንተ አስቀምጡ የኔ ሐሳብ ይሄ ነው ብቻ ሙሉ በሙሉ ባይሆንም
አንዳንድ ነገሮች ስለዚህ ሶፊ የምታቀርባቸው ሰዎች ብትመርጥ ብዬ የራሴን አስተያየት ማቅረብ ፈልጋለሁ። እኛ መስማት እንፈልጉ የነሱን መጥፎ ጎን ሳይሆን መልካም ነገራቸውን ከነሱ የሆነ ነገር ለመማር ነው እንጂ በቃ እንደዚህ አይነት የሆነ ነገር በለው የሆነ ነገር የተጠቀመ በቃ አላስፈላጊ ነገሮችን አንፈልግም። ላምፖን ለመቀየር መሰላል ላይ ነጣው እንጂ እንኮኩ የለም። ትናንት አንድ ሚዲያ ላይ ተናግር ያሉ አንዳንድ እህቶች እቤት ውስጥ እንኳን ባሻማ ያስተርፉ ናቸው ኬክ ቤት ኬክ የሚያስተርፉ አንተ በቃ አትበላ ኡ ባቢታ አይቷ ተላል አምባሻ ታስተርፍ ይቀልዳል እንዴ ወዴት እንደቆመል ገብዳ አምባሻ እና ያስተርፋሉ በቃ ምናምን አትበላ ምናምን አፏን ጠበባ ገብዴ ወንድሜ በቁማ ነው ማንቆርቆሪያ ይዛ ቆማ ነው መጣጣው እንዴ የለም የለም ጓደኝነቱስ ቢሆንስ በደም ታቀዋለ ስትበላ ታቃለ ይሄ ድንበር ድንበር ይያለች በትሪ አብራ እዛ ሲገብ ቤት ቀላል ነው የሚሆነው የተደበቀ ግን ስትፈልግ ነው የምትኖረው ድብሄም ቡል አረ ደስ ይላል ፋስተር ቸሪ የውነት ተመችተኛል ቤት ውስጥ አምባሻ ዳቦ የማታስቀር ልጅ ውጪ ወጣ ኬክ ነው የምታሰርፈው እና ይሄ ነገር ልክ ነው ግን እስቲ ኮሜንት ላይ እስቲ ሀሳባችሁን ፈልጋለሁ ቤተሰብ እና ጋይሶች የዛሬ ቪዲዮአችን ይህንን ይመስላል ፈታ ዘና እንዳላችሁ እንደተማራችሁ በጣም እርግጠኛ ነኝ ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳረሱ ሀሳብ አስተያየታችሁን እንደተለመደው ኮሜንት ላይ ማስቀመጥ ትችላላችሁ ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ ማድረግ የቻናሉ ቤተሰብ አባል መሆን ትችላላችሁ በቀጣይ ከዚህ በተሻለ ባር ቪዲዮስ እንገናኝ ድረስ ሰላማችሁን ያብዛልኝ